ሰላም ሰላም ጤና ይስጥልኝ ውድ ግብር ከፋዮቻችን ይህ የምስራቅ አዲስ አበባ አነስተኛ ግብር ከፋዮች የይፋዊ ዩቲዩብ ቻናል ነው። እዚህ ዩቲዩብ ቻናል ላይ የተለያዩ ስልጠናዎችን አዳዲስ መመሪያዎች ሲኖሩ ከኛ ጋር አብረን የምንማማርበት ቻናላችን ነው። ስለዚህ እንደወትሮው ሁላ ከዚህ በኋላም የሚኖሩ ስልጠናዎች ላይ በዚህ መንገድ መረጃዎች ስለምንለዋወጥ ምናልባት ይሄንን ቻናል ለማታውቁ ግብር ከፋዮቻችን ጠቃሚም ስለሆነ ስልጠናችን ላይ የተሻለ ግብአት ሆኖ ስለሚገኝ ለእናንተም ደግሞ የተለያዩ መመሪያዎችን በቀላሉ ማግኘት ስለምትችሉ የዚህን ዩቲዩብ ቻናል የኖቲፊኬሽን ደውሏን በመንካት ሰብስክራይብ አጋችሁ ከኛ ጋር አብረን እየተማማርን እንድንቀጥል ነው። ከዚህ ቀደም ምናልባት ካላያችኋቸው የመሰረታዊ የሂሳብ መዝገብ አያያዝ ላይ ፓርት 1 እና 2 ተለቀዋል። ይህ ዛሬ የምንለቀው የመጨረሻው የሂሳብ መዝገብ አያያዝ ላይ ሶስተኛው ምዕራፍ ይሆናል። ይህ ሶስተኛ ምዕራፍ ከሌሎቹ የሚለየው እንደምታውቁት አሁን በተለይ በሰኔ 30 በጀት መዝጊያ ለምትዘጉ ግብር ከፋዮች የሂሳብ መዝጊያ የምታቀርቡበት ወቅት ነው። ከዛሬ ጀምሮ አሁን ዛሬ በእኛ አቆጣጠር ሐምሌ 9 ነው። ስለዚህ ሐምሌ 9 ማለት ከሰኔ 30 በጀት ከተዘጋበት ጊዜ ጀምሮ ያለው ከሐምሌ 1 ጀምሮ እስከ ጥቅምት 30 የዓመታዊ የሂሳብ መዝገብ የምታሳውቁበት ጊዜ ስለሆነ ከሱም አንጻር መሰረታዊ የሂሳብ መዝገብ አያያዝ ላይ የመጨረሻውን ምዕራፍ የምንናገርበት ዋነኛ ዓላማ እሱ ነው። ከዛ እነዚህን ከተነጋገርን በኋላ ምናልባት በተደጋጋሚ ከሚነሱ ጥያቄዎች ጋር በመነሳት በበጀት መዝጊያው ዓመት በሰኔ 30 እስካለው ድረስ 2013 ዓመተ ምህረት በበጀት መዝጊያው ዓመተ ምህረት ላይ ንግድ ፍቃድ ያወጣ ድርጅት የ10 ቀን ይሁን የ1 ቀን የቀኑ ጉዳይ አይደለም። በበጀት መዝጊያው ዓመተ ምህረት ላይ ፍቃዱን ጁላይ እስካረገ ድረስ ይህም ማለት እስከ ሰኔ 30 2013 ዓመተ ምህረት ከመሆኑ በፊት ባሉ ቀኖች ውስጥ ንግድ ፍቃድ እጁ ላይ ያለ ግብር ከፋይ ምን ማድረግ አለበት የሚለውን አብረን እናያቸዋለን ማለት ነው። የዛሬው ስልጠናችን ላይ የሚሆነው ምንድን ነው? ድርጅቶች በአመቱ መጨረሻ ላይ የስቶክ እቃ በሚኖርበት ጊዜ ይህንን የንግድ እቃ ቆጠራ እንዴት ነው ለሂሳብ መዝገቡ ላይ መጨመር መካተት ያለበት የሚለውን ስናየው እንደዚህ በሚሆንበት ጊዜ እቃዎቹን በነጠላ በመዝገብ በሚያስቸግርበት ጊዜ ግብር ከፋዮች ይህንኑ ለታክስ ባለስልጣኑ አስቀድሞ በማሳወቅ እነዚህን እቃዎች የእቃውን ብዛትና ዋጋ በጥቅል ወይ ደግሞ በእሽግ አድርጎ የተገለጸ በንብረት መመዝገቢያ መዝገብ ላይ እንዲመዘግብ ይመከራል። ይህም ማለት ምንድን ነው? ኢንቨንተሪ የምንለው ወይ ደግሞ ኢንዲንግ ኢንቨንተሪ የምንለው በሰኔ 30 መጨረሻ ላይ ቆጠራ ከሰኔ 30 በጀት አመቱ መዝጊያ ላይ የሚቆጠር ቆጠራ ነው። እዚህ ቆጠራ ላይ በተለይ በእኛ ዘጊ ለሆናችሁ በሰኔ 30 ዘጊ ማለት ነው በአበሻ እሱ ላይ ይሄን ቆጠራ በሚደረግበት ሰዓት ላይ ተረጋግጦ በፊርማ የተረጋገጠ ያለውን ኢንቨንተሪ በአይተምም በፕራይስ እንደዚሁም ደግሞ ብዛቱን ጨምሮ የሚገለጽበት ስለሆነ እሱን ተፈራርማችሁ ስቴትመንቱ ላይ ማካተት ይጠበቅባችኋል። ሌላው የካፒታል ሀብትን በተመለከተ እሱን ለመመዝገብ ድርጅቶች ይህም በምታደርጉበት ሰዓት ማንኛውም ግብር ከፋይ የድርጅቱን ካፒታል የሚመዘግብበትን የሂሳብ መዝገብ ሊኖረው የሚገባ ሲሆን መዝገቡ የሚከተሉትን መያዝ አለበት። ይህም የመጀመሪያ ካፒታሉ የግል ወይም በአክሲዮን መዋጮ የተገኘ መሆኑን የሚያሳይ ሰነድ ያስፈልጋል። ምክንያቱም ድርጅቶች ሲጀመሩ ኢንቨስትመንት ላይ የሚካተት ስለሆነ ተርኒንግ ፖይንት ስለሆነ እዛ ኢንቨስትመንት ላይ በዚህ መንገድ በመዋጮ የመጣ ከሆነ በመዋጮ የተገለጸበትን የሚገልጽ ሰነድ መኖር አለበት። ሌላው በአክሲዮን ድርሻ የተያዘ የካፒታል መጠን ካለ እሱም ምን አክል እንደሆነ የሚገለጽበት እንዲሁም የተከፈለና ያልተከፈለ የካፒታል መጠን ካለ ያልተከፋፈለ የትርፍ መጠንን ለካፒታል ማሳደጊያ የዋለ የትርፍ መጠን እንዲሁም የተከፋፈለ የትርፍ ድርሻ መጠን ካለ በመቶ መጨረሻ ላይ ይህንን የሚገልጽ ሰነድ መያዝ ይጠበቅበታል። ከዛ ውጪ ድርጅቶች የሂሳብ መግለጫችሁ በሚኖርበት ሰዓት ላይ የሂሳብ መግለጫችሁ ምንም መያዝ ይኖርበታል ማለት ነው። ሂሳብ መግለጫችሁ ከዚህ በታች የተዘረዘሩትን መግለጫዎች በማዘጋጀት ለታክስ ባለስልጣኑ ማሳወቅ ይጠበቅባቸዋል። እነዚህ ምንድን ናቸው ብለን ካየን በብዛት እንደተለመደው ሁላችሁም ባትሆኑ ብዙዎቹ ድርጅቶች ብዙዎቹ የእኛ ግብር ከፋዮች ይህንን ተከትለው ነው ሪከርድ የሚያደርጉት። ስለዚህ በመጀመሪያና መጨረሻ የሚዘጋጁ የንግዱን የድርጅቱን የሂሳብ መግለጫ ሲያዝ ሀብትና ዕዳ
መግለጫ መኖር አለበት። ይሄ ባላንስ ሺት የምንለው እዛ ባላንስ ሺት ላይ የሀብትና ዕዳ መግለጫ ሰነዶች አካታችሁ መያዝ አለባችሁ ባላንስ ሺት ላይ። እንደዚሁም የጥሬ ገንዘብ ገቢና ወጪ መግለጫ ወይ ደግሞ ይሄ ካሽ ፍሎ ስቴትመንት የምንለውን በደንብ አጋችሁ መያዝ አለባችሁ። ካሽ ፍሎ ጋር አሁንም በባለፈውም ተነግሯል፣ ይሄ ትሬኒንግ ላይ አውርተነዋል፣ ዛሬም ደግምላችኋለሁ። ካሽ ፍሎ ላይ በደንብ ጥንቃቄ አድርጋችሁ የድርጅቱን የጥሬ ገንዘብ ገቢና ወጪ ስታሳዩ ለኦዲት ፋይንዲንግ ግኝትም ስለሚሆን በአግባቡ እነዛ የካሽ ፍሎ ስቴትመንት በአግባቡ ነው ወይ የመጡት፣ ድርጅቱ የሚያስፈልግ በስነስርዓት ነው ወይ ድርጅቱ ሪከርድ ያደረጋቸው የሚለው ማየት አለባቸው። ምክንያቱም እነዚህ ካሽ ፍሎ ስቴትመንት የምንላቸው ኢንቨስትመንት አለ፣ ፋይናንሲንግ አለ፣ ከዛ በኋላ ኦፕሬቲንግ ስለሆነ ከነዚህ ከሶስት ውስጥ ሲሆን ድርጅቱ ሶስቱንም በተገቢው መንገድ ነው የመዘገበው የሚለውን ከዚህ ቀደም ለተነጋገር ነው ማውራት ይኖርብናል ማለት ነው። ስለዚህ እዛ ላይ ጥንቃቄ አድርጋችሁ መመዝገብ አለባችሁ። ሌላው የድርጅቱን የካፒታል ለውጥ መዋጮ ወይ ደግሞ ቼንጅ ኦፍ ካፒታል ስቴትመንት የሚለውን መያዝ አለበት። እንደዚሁም የትርፍና ኪሳራ መግለጫ ፕሮፊት ኤንድ ሎስ ስቴትመንት መኖር አለበት። ስለዚህ እነዚህን ካረግን አምራች ድርጅት ደግሞ በሚሆንበት ሰዓት ላይ ምን ማድረግ አለበት ብለን ካየን አምራች ድርጅት በሚሆንበት ሰዓት ላይ ፕሮዳክሽን ስቴትመንቱንና እንዲሁም ደግሞ ለተመረተ ምርት የወጣው ወጪ ወይ ደግሞ ስቴትመንት ኦፍ ኮስት ኦፍ ጉድ ማኒፋክቸርድ የምንለውን አካቶ መያዝ ይኖርበታል። ስለዚህ ይህንን አድርጎ ሲመጣ ግብር ከፋዮች በአግባቡ የሂሳብ መግለጫችሁ ላይ እነዚህን ነገር አካቶ የያዘ መሆኑን ቼክ ማድረግና መፈተሽ ይጠበቅባችኋል ማለት ነው። ከዚህ ውጪ በዚህ ሂሳብ መዝገብ አያያዛችሁ ላይ መመሪያ 152/2011 ልብ ብላችሁ አሁንም በደንብ አጋችሁ ማየት ያለባችሁ ምንድን ነው፣ የሂሳብ መዝገብ አያያዝን ብቻ ሳይሆን የሚያወራው በዚህ አጋጣሚ ቴሌግራም ቻናል ላይ ገብታችሁ መመሪያዎቹ እንዳለ ታገኟቸዋላችሁ። የዚሁ የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የራሱ የሆነ የዩቲዩብ ቻናል እና ቴሌግራም ቻናል ስላለው እዛ ላይ ገብታችሁ መመሪያዎቹን በደንብ ማንበብ ጥሩ ስለሆነ መመሪያዎቹን አሁንም ማነሳውን ማወራበትንም ስልጠና የሰጠበት ያለውበትንም ርዕስ መመሪያ 152/2011 የሂሳብ መዝገብ አያያዝ ስለሆነ እዛ ላይ በደንብ አጋችሁ አንብባችሁ ልብ እንድትሉ የምፈልገው እነዚህን ላሟልታችሁ የሂሳብ መግለጫ ሰነድ ላይ የሚደረግ ማስተካከያን በተመለከተ መመሪያው በግልጽ አስቀምጦታል። ስለዚህ በሂሳብ መግለጫ ላይ ስለሚደረግ ማስተካከያ ስለማድረግ የሚለው በመመሪያው ላይ ካነሳን ክፍል አምስት ላይ በሂሳብ መግለጫ ላይ ስለሚደረግ ማስተካከያ የሚያነሳውን ማወቅ ስላለባችሁ የዛሬው ስልጠና ላይ ይህንንም ጨምረን እናያለን ማለት ነው። ስለዚህ ግብር ከፋዩ የሚያቀርበው የሂሳብ መዝገብ መሰረታዊ ጉድለት ካልተገኘበትና ለታክስ አወሳሰን የሚያስፈልጉ መረጃዎችን ያልያዘ መሆኑ ካልተረጋገጠ በስተቀር ውድቅ አይደረግበትም። ግብር ከፋዩ ያቀረበው የሂሳብ መዝገብ ከዚህ በታች በተዘረዘሩት ጉድለቶች የተገኙበት እንደሆነ መዝገቡን ውድቅ ማድረግ ሳያስፈልግ ጉድለቶቹ እንዲስተካከሉ ተደርጎ ግብሩ በመዝገቡ መሰረት ይወሰናል ማለት ነው። ስለዚህ ይህን ልብ ብላችሁ ካያችሁት የሂሳብ መዝገቡን የተደረገው መሰረታዊ ጉድለቶች ይኖረውበት ያ የተገኘበት ጉድለት ያንን የተገኘበትን ጉድለት ውድቅ ማድረግ ሲያስፈልግ ማረም የሚቻልበትን ይሄ መመሪያ ይገልጻል። ስለዚህ እነዚህ ጉድለቶች ውድቅ ሳይደረግ የሚታረምበት ጉድለት ምንድን ናቸው የሚሉትን አብረን ስናያቸው እነሱ ምንድን ነው የሚሆኑት፣ በሂሳብ መግለጫው ላይ በሙሉ ወይም በከፊል ያልተገለጸ ገቢ መኖሩ ሲረጋገጥ አንድ ውድቅ ሳይደረግ ማስተካከያ ተደርጎበት ማለፍ ይችላል ማለት ነው። ሌላው በደረሰኝ ላይ የተሰበሰበው ገቢ ድምር በሂሳብ መግለጫ ከሰፈረው ገቢ ጋር ሲነጻጸር ልዩነት ያለበት ገቢም ሲሆን ይሄ ልዩነት ያለበት መሆኑ ሲረጋገጥ ይህም ውድቅ ሳይደረግ በማስተካከያ ማለፍ የሚችል ይሆናል። ግብር ከፋዩ ያስታወቀው የንግድ ስራ ገቢ ከታክስ ነጻ የተደረገውን ግብይት ሳይጨምር ለተጨማሪ እሴት ታክስ ወይ ደግሞ ለተርኖቨር ታክስ ካሳወቀው ዓመታዊ ገቢ ጋር ሲነጻጸር ልዩነት ያለበት ከሆነም ይህም ሂሳብ መዝገቡን ውድቅ ማድረግ ሳይጠበቅ በማስተካከያ ማለፍ ይቻላል። በታክስ ከፋዩ የሂሳብ መግለጫ ላይ የተገለጸው ያልተሸጠ እቃ ዋጋ በቆጠራ ከተገኘው እቃ ዋጋ ጋር ሲነጻጸር ልዩነት ያለው ሆኖ ሲገኝ እነዚህ በሚሆኑበት ሰዓት ላይ ግብር ከፋዮቻችን ሂሳብ ስቴትመንቱ ወይ ደግሞ ሂሳብ መግለጫችሁ ውድቅ ሳይደረግ በማስተካከያ ማለፍ ይችላል ማለት ነው። ሌላው ግብር ከፋዩ ያቀረበውን የሂሳብ መዝገብ በወጪ አመዘጋገብ ረገድ የሚከተሉትን ጉድለቶች ሲገኙበት መዝገቡን ውድቅ ማድረግ ሳያስፈልግ ማስተካከያ ወይ ደግሞ አጀስትመንት በማድረግ ግብሩ በመዝገቡ በፊት ይወሰናል የሚለውን ስናይ ይሄ አጀስትመንት የሚደረግበት ምንድን ነው? እናንተ አሁን የምዘረዝራቸውን ነገሮች አካታችሁ ከያዛችሁት በአጀስትመንት ነው የሚያልፈው። እዚህ አጀስትመንት ላይ ከዛ ከገባበት የሚዘረዝራቸው ላይ የገቡትን ወጪዎች በማውጣት ወደ ፕሮፊት ታክስ ገብቶ የሚሰራበትን ያሳያል። ይሄ ማለት ምንድን ነው? ግብር ከፋዩ ባቀረበው ያልተመዘገበ ውል ላይ የተገለጸ የንግድ ቤትና የመጋዘን ኪራይ ወይ ደግሞ የኮንስትራክሽን ማሽን ኪራይ ወይ ደግሞ የንግድ ተሽከርካሪ ኪራይ ወይም የረጅም ጊዜ ጥናት አገልግሎት ወጪ ሲገኝ በውል ላይ ያልተካተተ ከሆነ ይህ እንደ ወጪ የገባው ነገር ወጥቶ እዛው ላይ ታክስ
ይከፈልበታል ማለት ነው። ስለዚህ ሌላው ከፋይናንስ ተቋም ውጪ የተወሰደና ያልተመዘገበ የጥሬ ገንዘብ ብድር ስምምነት ሲቀርብ፣ ይሄም ልብ ብላችሁ ከዚህ በኋላም ለሌሎች በዚህ ጥንቃቄ ማድረግ ስላለባችሁ፣ ከፋይናንስ ተቋማት ውጪ የሚደረግ ብድር ካለም ያልተመዘገበ ከሆነና በውልና ማስረጃ ላይ ያልተረጋገጠ ከሆነ ይህም ከስቴትመንቱ ላይ በአጀስትመንቱ ወጥቶ ታክስ ይከፈልበታል ማለት ነው። ስለዚህ የዚህም ስልጠና ዋና ዓላማ ግብር ከፋዮቻችን በተገቢው መንገድ አውቃችሁት በአግባቡ ግዴታችሁን በመወጣት ግብራችሁን መክፈል እንድትችሉ ስለሆነ የሚፈለገው። ለዚህም ነው ይህም ስልጠና በዚህ ልክ አሁን ተሰብስበን እንድንነጋገርበት ያደረገው ማለት ነው። ስለዚህ በደረሰኝ አስተዳደር መመሪያ መሰረት ተቀባይነት በሌለው ደረሰኝ ተገልጾ የቀረበ ወጪ ሲቀርብ፣ ይህም እንደዚሁ በአጀስትመንት ያ ወጪ ውድቅ ተደርጎ ሂሳብ ይወሰናል ማለት ነው። እንዲሁም በአዋጁ ያልተፈቀደ ወጪ ተይዞ ሲገኝ፣ እነዚህ ነገሮች ካሉ እኒያው የዘረዘርኳቸው አራት ነገሮች ሂሳብ መዝገቡን በአጀስትመንት ውድቅ እስከ ስቴትመንቱ ላይ ወጥተው በአጀስትመንት ግብር ይከፈልባቸዋል ማለት ነው። ስለዚህ ኤክስፔንስ ብላችሁ ከያዛችሁት ከኤክስፔንስ ውስጥ ይወጣሉ ማለት ነው። ስለዚህ ኤክስፔንስ ውስጥ ወጥተው ታክስ ይከፈልባቸው እና ግብር ከፋዩ የያዘውን ሰነድ በተቀባይነት እናሳልፈዋለን። እዚህ ጋር ግን እዚህ ላይ ለመንካት ሞክር ያለው ከፋይናንስ ተቋም ውጭ የተወሰደ እና ያልተመዘገበ የጥሬ ገንዘብ የብድር ስምምነት ሲቀርብ ካለ ለሚለው ላይ እሱም የሚወጣበት ምክንያት እዚሁ አንቀጽ አራት ላይ የመመሪያ 2011 ላይ አንቀጽ አራት ላይ ግብር ከፋዩ ከፋይናንስ ተቋም ውጭ የወሰደውን የጥሬ ገንዘብ ብድር ውል ስምምነት ውል የማዋዋል ስልጣን ባለው አካል ያልተመዘገበ ከሆነ፣ ልብ ብላችሁ አዳምጡኝ፣ ይሄንን ከግብር ከፋዩ ከፋይናንስ ተቋም ውጪ የጥሬ ገንዘብ ወይ ደግሞ ብድር ውል ስምምነት ውል የማዋዋል ስልጣን ባለው አካል ያልተመዘገበ ከሆነ ብድር ነው ተብሎ በተገለጸ የገንዘብ መጠን ላይ ግብር ይወሰናል። ይሄ በግልጽ መመሪያ ላይ የተቀመጠ ነገር ስለሆነ ስፔሻሊ አሁን ያላችሁ ሰልጣኞች ወጥታችሁ ለሌሎቹም መናገር እና ማስተማር ስለሚጠበቅባችሁ ሼርሆልደር ፔይብል ብላችሁ የምትይዙት ላይ ጥንቃቄ እንድታደረጉ ነው። የሂሳብ መዝገቡን ስታዘጋጁት ጥንቃቄ እንድታደረጉ። ስለዚህ እዚህ ጋር ምንድን ነው የሚለው ማለት ነው፣ ከብር 500 ብር በላይ ከሆነ ማንኛውም ብር ከብር 500 ብር በላይ በውልና ማስረጃ መጽደቅ አለበት። ካለበለዚያ ከፋይናንስ ተቋማት ከሆነ የፋይናንስ ተቋማት ህጋዊ አበዳሪዎች ስለሆኑ ችግር የለውም። የኢንተረስት ኢሹም ስላለበት አብሮ እሱ የጸደቀ እዛ በኢንሹራንስ የፋይናንስ ተቋማት ጋር የተደረገው ላይ ምንም ችግር የለውም። የተፈደረው ብድር ነሳሲቲ ነው ወይ ድርጅቱ የካሽ ሾርቴጅ አለበት የሚለውን ከግምት ውስጥ ከቶ ስለሆነ ችግር የለውም፣ ጀስቲፋይ ማድረግ ይቻላል። ከዛ ውጭ ግን ያለ ፔይብል ተብሎ በተለይ ሼርሆልደር ፔይብል ብላችሁ ሪከርድ የምታደርጉ ካላችሁ ያ ከብር 500 ብር በላይ ከሆነ በዚህ መመሪያ ላይም ይሄ መመሪያ ክፍት ነው፣ ልብ እንድታደርጉ የምፈልገው ከብር 500 ብር በላይ ከሆነ ይህንን የሚገልጽ ከውልና ማስረጃ የጸደቀ ከውልና ማስረጃ ጸድቆ መምጣት አለበት ማለት ነው፣ ይህንን ብር የሚገልጽ ነገር ስለመሆኑ። ስለዚህ ይሄ በሚሆንበት ሰዓት ላይ ውልና ማስረጃ ላይ ሄዶ እንደዚሁም ሲአርቪ ተቆርጦበት ያ ብድር እንደ ብድር ሊያዝ ይችላል። ከዛ ውጭ ግን አንቀጽ አራት እያወራ ያለው ምንድን ነው? ግብር ከፋዩ ከፋይናንስ ተቋም ውጭ የወሰደው የጥሬ ገንዘብ ብድር ውል ስምምነት ውል የማዋዋል ስልጣን ባለው አካል ያልተመዘገበ ከሆነ ብድር ነው ተብሎ በተገለጸ የገንዘብ መጠን ላይ ግብር ይወሰንበታል ማለት ነው። ይሄ እንድታውቁት ነው። ሌላው እዚሁ ላይ አንቀጽ አምስት ግብር ከፋዩ በገቢነት ያልገለጸው ሆኖ በግብር ከፋዩ ባንክ ሂሳብ ገቢ የተደረገ ገንዘብ ከንግድ ስራ ያልተገኘ ወይም ደግሞ ግብር የማይከፈልበት ገቢ ስለመሆኑ በተገቢው ህጋዊ ማስረጃ ማረጋገጥ ካልተቻለ በተገለጸ የገንዘብ መጠን ላይ እዚህም ላይ ምን ይደረጋል? ግብር ይወሰናል። ስለዚህ ይህንን ይመስላል። እዚህ ማስተካከያ ስለማድረግ የሚለው ላይ ይህንን በአጀስትመንት እኛ በአጀስትመንት አይተን የምናልፈው ወይ ደግሞ ተስተካክሎ ግብር ከተከፈለበት በኋላ ሂሳብ መዝገቡ ውድቅ ሳይደረግ መስተናገድ የምንችልበትን ያያል ማለት ነው። እዚህ መመሪያ አንቀጽ 35 ላይ ግብር ከፋዩ ያቀረበው የሂሳብ መግለጫ ተቀባይነት የሚያጣበትስ ምንድን ነው የሚለውን ስናይ ወይ ደግሞ ውድቅ የሚደረግበትን ስናይ ግብር ከፋዩ ያቀረበውን የሂሳብ መግለጫ ውድቅ ለማድረግ የሚያስችሉ ምክንያቶች የሚከተሉት ናቸው ይላል። ስለዚህ ግብር ከፋዩ ያቀረበውን የሂሳብ ማስረጃ ወይ ደግሞ እናንተ ያቀረባችሁት የሂሳብ ማስረጃ ውድቅ የሚሆንበት ምንድን ነው የሚለውን ስናይ ይህን ውድቅ ለማድረግ የሚያስችሉን በቂ ምክንያት ብለን የምንዘረዝራቸው አንድ የቀረበው የሂሳብ መግለጫ ትክክለኛነትና ግብር ከፋዩ ወይ ደግሞ የሂሳብ መግለጫውን ያዘጋጀው ባለሙያ በታክስ ባለስልጣኑ ሲጠየቅ በተገቢው ማስረጃ ያላረጋገጠ እንደሆነ አንዱ ምክንያት ይሆናል። ሌላው ግብር ከፋዩ የሂሳብ መዝገብና ለግብር አወሳሰን አስፈላጊ የሆኑ ደጋፊ ሰነዶችን እንዲያቀርብ በሚጠይቅበት ሰዓት ወይ ደግሞ ይሄን ደጋፊ ሰነድ በጽሁፍ እንዲያቀርብ ተጠይቆ ያላቀረበ እንደሆነ። ሶስት በደረሰኝ አስተዳደር መመሪያ መሰረት በባለስልጣኑ ያልተፈቀደ ደረሰኝ ተጠቅሞ የተዘጋጀ የሂሳብ መዝገብ ሲሆን በእነዚህ ምክንያቶች ግብር ከፋዩ ያቀረበው የሂሳብ መግለጫ የእናንተ የሂሳብ መግለጫ ውድቅ ይሆናል ማለት ነው። ስለዚህ በዚህ ንዑስ አንቀጽ አንድና አንድ ሀና ለመሰረት የሂሳብ መግለጫ ውድቅ የሚደረገው
ኦዲተሩ ደጋፊ ሰነዶቹንና የሂሳብ መግለጫውን ማረጋገጫ በአስር ቀን ውስጥ ያልቀረበለት እንደሆነ ነው። ስለዚህ ይሄ ባለሙያ በአስር ቀን ውስጥ እንዲቀርብ ይጠይቃችኋል። እናንተ ያላቀረባችሁ እንደሆነ ወደዚህ ስለሚደርስ ለህግ ተገዢ እናንተ መሆን ስላለባችሁ በአስር ቀን ውስጥ ማስረጃዎች መቅረብ መቻል አለባቸው። ግብር ከፋዩ ያቀረበውን የሂሳብ መግለጫ በዚህ አንቀጽ ንዑስ አንቀጽ አንድ በተገለጹ ምክንያቶች ውድቅ ሲደረግ በኦዲት መውጫ ሰዓት ወይ ደግሞ ኤግዚት ኮንፈረንስ ጊዜ ለግብር ከፋዩ በጽሁፍ እንዲያውቀው የሚደረግ ሲሆን ግብር ከፋዩ የሂሳብ መግለጫውን ተቀባይነት ያለው መሆኑን በበቂ ሁኔታ ካላስረዳ ስለዚህ የታክስ ኦዲት ውሳኔ እንዲደርሰው ይደረጋል። ስለዚህ ግብር ከፋዩ ሂሳብ መዝገብ ውድቅ እንዳይደረግበትም በቂ ምክንያት ካለው የማስረዳት መብት አለው ማለት ነው። ስለዚህ ሳያስረዳ በሚቀርብበት ሰዓት ላይ በቂ ጀስቲፊኬሽን ከሌለ ስቴትመንቱ ላይ ያኔ የኦዲት ውሳኔ ይደርሰዋል ማለት ነው። በዚህ አንቀጽ መሰረት ግብር ከፋዩ ያቀረበው የሂሳብ መግለጫ ተቀባይነት ያጣ እንደሆነ ታክሱ በግምት የታክስ ስሌት መሰረት ይወሰናል ማለት ነው። ስለዚህ ይሄ እንዳይሆንባችሁ እናንተ ከላይ ዘረዘርኳቸው ቅድም እየተወያየንባቸውን ጉዳዮች አጽንኦት ሰጥታችሁ ሂሳብ መዝገባችሁን በአግባቡ እንድታዘጋጁ በቂ መረጃዎች፣ ማስረጃዎች በአግባቡ ይዛችሁ በጠየቅንበት ሰዓት ላይ እንድታመጡ ነው። ስለዚህ እዚህ መመሪያ ላይ መመሪያ 152/2011 ላይ እናንተ ጋር እጃችሁ ላይ ስለሚኖር ቴሌግራሙ ላይ በገባችሁ ታገኙታላችሁ ማንበብ ስለሚቻል ዛሬ ለስልጠና ክፍል ስለሆነ ከእናንተ ጋር እየተወያየን ያለ ነው። አሁን በቂውን ደግሞ ሙሉ መመሪያው አጭርና ግልጽ ስለሆነ ሁላችሁም እዛ ላይ ገብታችሁ እንድታነቡት እየጋበዝኳችሁ ማለት ነው። በዚህ አንቀጽ ንዑስ አንቀጽ 4 የተመለከተው ቢኖርም ያቀረበው የሂሳብ መግለጫ ውድቅ የተደረገበት ግብር ከፋይ መዝገብ ባለመያዝ የሚለውን ቅጣት አይቀጣም። ይህ መመሪያ መዝገብ ባለመያዝ የሚለውን ቅጣት እኛ ውድቅ ያደረግንበት ግብር ከፋይ የሂሳብ መዝገብ ባለመያዝ ብለን የምንጥለው ቅጣት ተፈጻሚ አይሆንበትም ማለት ነው። ምክንያቱም ስቴትመንቱን ከያዘ በኋላ እኛ ውድቅ ስላደረግንበት ማለት ነው። ስለዚህ እዚህ መመሪያ ላይ ሌላው ግልጽ እንዲሆንላችሁ የምፈልገው ምንድን ነው፣ ይሄ መመሪያ በተለይ አንቀጽ የመሸጋገሪያ ድንጋጌው ጋር ሄዳችሁ ካያችሁት የመጨረሻው የዚህ መመሪያ ሀሳብ ላይ አንቀጽ ከአንቀጽ 34/5 ንዑስ አንቀጽ 5 መሰረት ከዛ በስተቀር 21 34 35 36 እና 37 የተመለከቱ ድንጋጌዎች ይህ መመሪያ ከመጽናቱ በፊት ውሳኔ ባላገኙ ጉዳዮች ላይም ተፈጻሚነት ይኖራቸዋል ብሎ መመሪያው ክፍት ነው። ስለዚህ ከዛ አንጻር መመሪያውን አይታችሁት በአግባቡ ሂሳብ መዝገባችሁ እንድታዘጋጁ ነው የዚህ ስልጠና የዛሬው ስልጠና የተዘጋጀበት ዋነኛ ምክንያት። ስለዚህ ይሄ እዚህ ስልጠና ላይ እንደ ማጠቃለያ እንድትይዙልኝ የምፈልገው ምንድን ነው፣ የሼርሆልደር ፔይብል ብላችሁ የምትይዙት አማውንት ላይ በውልና ማስረጃ የጸደቀ መሆን አለበት። ከፋይናንስ ተቋም ውጭ ከሆነ በውልና ማስረጃ የጸደቀ ማስረጃ ሊኖራችሁ ይገባል። ሌላው የምትልኩት የሂሳብ ባለሙያ በቂ የሆነ የማስረዳት አቅም ሊኖረው ይገባል፣ ወይ ደግሞ አብራርቶ ለሚጠየቀው ጥያቄ በቂ ምላሽ የሚኖረው ባለሙያ ሊኖር ይገባል። ስለዚህ ስትልኩልን በቂ የማስረዳት አቅም ያለውን ባለሙያ ላኩልን። ዶክመንቶች እንዳለ መያዝ አለባቸው። ሌላው እዚህ ከዚህ ከመመሪያ ውጭ ያለው ሀሳብ ላይ አዲስ ግብር ከፋዮችስ መጀመሪያ ላይ ለማንሳት ሞክሬያለሁ። አዲስ ግብር ከፋዮችስ በ2013 በጀት ዓመት ላይ ንግድ ፍቃድ ያወጡ ግብር ከፋዮች ወይ ደግሞ ከሰኔ 30 2013 በፊት ባሉ ጊዜዎች ውስጥ ያወጡ ግብር ከፋዮች ለምን የሁለት ቀን ለምን የሶስት ቀን አይሆንም? የአስር ቀንም አይሆንም? የቀኑ ጉዳይ አይደለም። በበጀት መዝጊያ በነበረ በፔሪድ ውስጥ እስከ ሰኔ 30 2013 በፊት ባለው ውስጥ ፍቃድ ያወጣ ግብር ከፋይ የአምስት ቀንም ቢሆን የሂሳብ መዝገብ የመያዝ ግዴታ አለበት። ስለዚህ የሂሳብ መዝገብ የመያዝ ግዴታ አለበት ስላችሁ እዚህ ጋር ማለት ነው፣ ሽያጭ እንኳን ባይኖረው ስራ እንኳን በደንብ ባይጀምር አትሊስት ድርጅቱ ቢኖረዋል የካፒታል የመዘገበበት ይኖረዋል። ሲቋቋም ድርጅቱ ካፒታል ብሎ የያዘው ብር አለ። ስለዚህ እዚያ ካፒታል ባላንስ ሽት የምንለው ላይ ሰፍሮ መቅረብ አለበት። ይሄ የምናደርግበት ዋነኛ ምክንያት ምንድን ነው? ድርጅቶች ይሄንን የማታደርጉ ከሆነ የሶስት ቀን እንኳን ቢሆንና አለ ፎር ኤግዛምፕል ለምሳሌ ብንል ያ ድርጅት ሰኔ 10 2013 ዓ ም ንግድ ፍቃድ ካወጣ ስለዚህ እስከ በጀት መዝገብ ድረስ ስንት ቀን አለበት ማለት ነው? የ20 ቀን ንግድ ፍቃድ ያወጣበት 20 ቀን እጁ ላይ ይኖራል ማለት ነው። ስለዚህ የዚችን የ20 ቀን ትራንዛክሽን እንኳን ባይኖረው ባላንስ ሽት ይዞ ቀርቦ ማሳወቅ አለበት። ይሄን ካላደረገ ለምንድን ነው ካላችሁኝ፣ የ2013 ዓ ም ሂሳብ መዝገብ የ20 ቀን አለበት ማለት ይሄ ንግድ ፍቃድ ለ2014 ዓ ም መታደስ አለበት። ስለዚህ ለ2014 ዓ ም ለማሳደስ ሲሄድ የ2014 ዓ ም ንግድ ፍቃድ ስለማሳደሱ ውልና ንግድና ኢንዱስትሪ አሳድሶ ለመሄድ የ2013ን የ20 ቀን ስላለብህ ግብር ከፍለሃል ወይ ይባላል ማለት ነው። ቢኮዝ ግብሩን ካልከፈለ
ድርጅቱ ከኛ ጋር መጥቶ የማደሻ ክሊራንስ ካልወሰደ ምን አለው? ቅጣት አለው። ስለዚህ እናንተ ያለ ምክንያት እንዳትቀጡ አዲስ ግብር ከፋዮች አጽንኦት ሰጣችሁ በዚህ ጉዳይ ላይ በበጀት አመቱ ውስጥ ለምን 10 ቀን አሁን እንደነሳውላችሁ ለምሳሌ ሰኔ 10 ያወጣ ግብር ፍቃድ ሰኔ 10 እጁ ያለበት ድርጅት 20 ቀን ሚሳጎ ግብር የለብኝም ብሎ ማለፍ ስህተት ስለሆነ ማለት ነው። ስለዚህ የ20 ቀኗንም ቢሆን ባላንስ ሺት ኢንካም ስቴትመንት እንኳን ዜሮ ቢሆን ገቢ እንኳን ባያመነጭ የድርጅቱ ካፒታል ሚኒመም የድርጅቱ ካፒታል አለ። ስለዚህ ያቺን ካፒታል በባላንስ ሺት ላይ ሌሎች ነገሮች ካሉ ፊክስድ አሴቶችም የገዛቸው ነገሮች ካሉ ባላንስ ሺት ላይ አካቶ ማሳወቅ አለበት። ይሄ ካልሆነ ግን ማደሻ በሚወስድበት ሰዓት ላይ እኛ ጋር ሲመጣ ቅጣት ይጣልበታል ማለት ነው። ስለዚህ ቅጣት ስለሚጣልበት ከዚህ ቅጣት ለመውጣት ድርጅቶች አዲስ ግብር ከፋዮቻችን በተለይ ጥንቃቄ አጋችሁ ሂሳባችሁን ባላንስ ሽቱን መታችሁ ማሳወቅ ይጠበቅባችኋል ማለት ነው። የዚህ ስልጠና ዓላማ ምንድን ነው? በደንብ አውቃችሁ ተረድታችሁ በወቅቱ መታችሁ ሂሳብ መዝገባችሁን ተሳውቁን ስለምንፈልግ ነው። ስለዚህ ኦልሞስት ዛሬ 99 ቀን ደርሰናል። አሁንም እያሳወቃችሁ ነው ያላችሁት። ስለዚህ ሁላችሁም ግብር ከፋዮች መጨናነቅ ሳይኖር የተለየ ትፍፍግ ሳይኖርባችሁ ቫይረሱም ስላለ በጊዜ ግብራችሁን እንድትከፍሉ እናሳስባለን። ስለዚህ የስልጠናውን ዋነኛ ዓላማ ለሕግ ተገዢ የሆኑ ግብር ከፋዮችን ማፍራት ማብቃት ስለሆነ እንዲህ እየተቀራረብን ስልጠና ላይ ስንጠራችሁ እናንተም እንደዚህ እየተገኛችሁ እየተወያየን እየተማማርን መሄድ ስላለብን ያልገባችሁ ጥያቄ ካለ በማንኛውም ሰዓት ትምህርት ክፍል መታችሁ ትምህርት ክፍል ጥያቄያችሁን ታክስ ነክ በሆኑ ጉዳዮች ላይ መጠየቅ ትችላላችሁ። ስለዚህ ግብራችሁን በወቅቱ እንድትከፍሉ አሳስባለሁ። በመጨናነቅ ሰዓት ላይ በተለይ ኦንላይን ተሳውቁ ግብር ከፋዮች ደግሞ ኦንላይን ያው ከኛ ጋር ቆንጆ ነው። ሌሎቻችሁም ወደ ኦንላይን እንድትገቡ እንጋብዛለን። ግብራችሁን ብቻ በወቅቱ እንድትከፍሉ ለማሳሰብ እወዳለሁ። የዛሬ ስልጠናችን ይህንን ይመስላል። ስለዚህ ለበለጠ ደግሞ የዚህን መመሪያ ቴሌግራም ላይ ስላለ ገብታችሁ ማንበብ ማየት ይቻላል። ያልገባችሁ መጠየቅ ይቻላል። በጣም አመሰግናለሁ። ሀገሬን ወዳለው ግዴታዬን ወጣለው ሀገሬ